سلام تنا استلنا نتولداتو نتكبراتو يأديس سبورت بيتسابو تشاتشن اندبنا لا تشولن كأننا انتوكا ونوكا أديس سبورت يأيوتيوب چانلا تشن رديس سبورت يمرجو تشلنا كافلا تشو متنال لا تكتيو تشو ديكاو تشكرنا انتقار سنكو يم كها غروستنا كو تشم يالتا سمو رديس سبورت يمرجو تشن بازاري پروغراما تشلاي أكا تنال نانتم حساب استيتا تشون كومنت بوكس لا ياسفرا تشولن كنيا غار نتكو يو يتلمد يأكبروت قبجا تشنم በዛሬው ፕሮግራማችን በርካታ ሐሳቦችን እናነሳለን። ከሀገር ውስጥ የኢትዮጵያ ቤትኪንግ ፕሪሚየር ሊግ የሚደረገባቸው ስቴዲየሞች ይፋ ተደርገዋል። ስለሱ መንገልጽላችሁ ነገር ይኖረናል። ወደ ውጭ ደግሞ ሻገር እንልና የተለያዩ ክለቦች ስፖርታዊ መረጃዎች እየተሰሙ ይገኛሉ። ማንቸስተር ዩናይትድ፣ አርሰናል፣ ቼልሲ፣ ሊቨርፑል የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ መረጃዎችን በስፋት አካተናል። ብቻ እናንተ እስከ ፕሮግራማችን ፍጻሜም አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በትላንትናው ፕሮግራማችን ላይ ጥያቄ ጠይቄያችሁ ነበር። በርካቶቻችሁ ምላሹን አግኝታችሁታል። ጀራርድ ፒኩዌ ነበር የትላንትናው ጥያቄ ትክክለኛው ምላሽ። ነገር ግን አንሄል ዲማሪያ፣ ሜሱት ኦዚል እንዲሁም በርካታ ግለሰቦች የመለሷቸው መልሶች ናቸው። ነገር ግን አብዛኞቻችሁ ቤተሰቦቻችን ጀራርድ ፒኩዌ ብላችሁ በትክክል መለሳችኋል። ስለተሳትፏችሁ ከልብ እናመሰግናለን። በዛሬ ፕሮግራማችን ወይም በዛሬ ቪዲዮአችን ላይ እንግዲህ ሁለት ጊዜ የካርድ ሽልማቶችን እንሸልማችኋለን። ሁለት ቦታ ላይ የካርድ ሽልማት ወይም ደግሞ የካርድ መሰል ስክሪኑ ላይ ይመጣላችኋል። ያንን ካርድ እንግዲህ ቀርሞ የሞላ ሰው የዛሬው አሸናፊያችን ይሆናል ማለት ነው። ሁለት ጊዜ ነው ካርዱ የሚመጣው። ቀድሞ የመጣ ብቻ ተሳታፊ እንዳይሆነበት በማሰብም ከካርዱ ላይ የመጨረሻውን ቁጥር ብቻ ቀንሰነዋል። የመጨረሻው ቁጥር የለውም። የመጨረሻውን ቁጥር ገምታችሁ ነው የምትሞሉት። ሁለት ጊዜ በመስሉ ላይ ይመጣላችኋል። ካርዱን በትክክል የሞላችሁ ደግሞ ኮሜንት ቦክስ ላይ አሳውቁን። ወደ ሀገር ውስጥ መረጃችን ነው የዛሬው ፕሮግራማችንን የምንጀምረው። የኢትዮጵያ ቤትኪንግ ፕሪሚየር ሊግ በድሬዳዋ ከተማ እንደሚቀጥል ይፋ ሆነ። የውድድሩ የበላይ አካል የሆነው አክሲዮን ማህበሩም ትላንትና ከሰዓት ለብዙሃን መገናኛ አባላት መግለጫ እንደሚሰጥ ጥሪ አስተላልፎ የነበረ ቢሆንም መግለጫውን በመሰረዝ በምስሉ ላይ ያለውን መግለጫ ነው ማውጣት የቻለው። በመግለጫውም ተስተካካይ ጨዋታውን ጭን ጨምሮ ከ14ኛ ሳምንት ጀምሮ የሚደረጉ ጨዋታዎች በድሬዳዋ ስቴዲየም እንደሚከናወኑ ይጠቆማል። በዚህ ተጠባቂ የቅዱስ ጊዮርጊስና ኢትዮጵያ ቡና ጨዋታ የፊታችን ቀዳሜ የካቲት 4 11 ሰዓት ላይ በድሬዳዋ ስቴዲየም እንደሚደረግ ነው ይፋ የሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ የሚደረግ ጨዋታ አለ። ዛሬ ምሽት 5 ሰዓት ላይ ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ሊድስ ዩናይትድን የሚያስተናግድበት ጨዋታ በተወዳጁ የእንግሊዝ ፕሪሚየር ሊግ የሚደረግ ጨዋታ ነው። በኤፍኤ ካፕ ደግሞ አንድ ጨዋታ ይደረጋል። ሰንደርላንድና ፉልሃም ናቸው ጨዋታቸውን የሚያደርጉት። የዓለም ክለቦች ዋንጫ ደግሞ እየተደረገ ይገኛል። የግብፁ አልአህሊ ከስፔኑ ክለብ ሪያል ማድሪድ ጋር ዛሬ የሚደረግ ጨዋታ ነው። ወደ ሌሎች መረጃዎቻችን በቀጥታ እናምራ። የዓለም አቀፉ የታሪክና ስታቲክስ ፌዴሬሽን የሆነው የ21ኛው ክፍለ ዘመን ከፍተኛ ግብ አስቆጣሪዎችን ዝርዝር ይፋ አድርጓል። በ21ኛው ክፍለ ዘመን ፖርቱጋላዊው ክሪስቲያኖ ሮናልዶ በ819 ጎሎች የዓለም ከፍተኛ ግብ አስቆጣሪ ሲሆን ከሱ በመቀጠልም ሊዮኔል ሜሲም ቢሆን ተቀራራቢ የጎል መጠን ላይ ይገኛል። በዚህ ዝርዝር ውስጥ ሮቤርቶ ሌቫንዶስኪ እና ሌሎች ተጫዋቾችም ከሁለቱ ኮከቦች ጋር ሊስተካከል የማይችል ክፍተት አላቸው። ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ 819 ጎሎችን በማስቆጠር ቀዳሚው ስፍራ ላይ ተቀምጧል። አርጀንቲናዊው ሊዮኔል ሜሲም 793 ጎሎችን ማስቆጠር ችሏል። ፖላንዳዊው ሮበርት ሌቫንዶስኪ 584 ጎሎችን ሲያስቆጠር ዝላታን ኢብራሂሞቪች 560፣ ሉዊስ ሱዋሬዝ 528፣ የማልዲቭሱ አልአሽፋቅ 473 ጎሎች በማስቆጠር ተከታዩን ስፍራ ይዟል። ኤዲንሰን ካቫኒ 435፣ ካረም ቤንዜማ 434፣ እንዲሁም ኔይማር ጁኒየር 433፣ ሰርጂዮ ኩን አጉዌሮ 426፣ የሲንጋፖሩ አሌክዛንደር ዱሪች ደግሞ 425 ጎሎችን አስቆጥሯል። ካሜሮናዊው ሳሙኤል ኤቶ 422 ጎሎችን ሲያስቆጠረ ቦስኒያዊው ኤዲን ጄኮ ደግሞ 387 ጎሎችን ማስቆጠር ችሏል። ጀርመናዊው የሊቨርፑል አሰልጣኝ ጀርገን ክሎፕ እንደተናገሩት ከሆነ ብራዚላዊ አጥቂ ሮበርቶ ፊርሚኖ በቡድናቸው ውስጥ እንዲቆይና ኮንትራት እንዲፈርም ይፈልጋሉ። ሊቨርፑል ተጫዋቾቹን አዲስ ኮንትራት ለማስፈረም በንግግር ላይ ያለ ሲሆን ሊቨርፑሎች እንግዲህ ተጫዋቹን በአንፊልድ ለአጭር ጊዜ የሚቆይበት ኮንትራትም አቅርበውለታል። የሮበርቶ ፌርሚኖ ወኪል የሆነው ዊትማን ከቀናት በፊት ለስካይ ስፖርት እንደተናገረው በጥሩ መስመር ላይ ነው የምንገኘው፣ ከሊቨርፑልም ጋር ንግግር እያደረገ ነው ብሎ ነበር። ናቢ ኬታም ክለቡን ሊለቅ እንደሚችል እየተነገረ ነው። ናቢ ኬታ እንደ ፍሎሪያን ፔልተንበርግ ዘገባ ከሆነ ከኮንትራት ነፃ ሆኖ ሊቨርፑልን ሊለቅ ነው። ጀርመናዊው ጋዜጠኛ እንደዘገበው ከሆነ የኮንትራት ንግግሮች እምብዛም አይደሉም። እናም ባለፈው ሳምንት ወደ ጋላት ሳራ የመዘዋወር ግንኙነት ቢፈጥርም ወደ ቱርኩ ክለብ ግን አያመራም።
በአማካዩ ላይ ብዙ ክለቦች ፍላጎት ያላቸው ሲሆን ወደ ቡንደስሊጋ ሊመለስ የሚችልበት እድልም ሳፊ መሆኑ ነው ጋዜጠኛው ጨምሮ የዘገበው። በትዊተር ገጹ ላይ ሐሳቡን ሲያሰፍረም እንደ ነጻ ወኪል ለመልቀቅ ተቃርቧል። በዚህ ደረጃ ላይ የኮንትራት ማራዘሚያ የማይመስል ነገር ነው። ብዙ ክለቦች እሱን ለማስፈረም ፍላጎት አላቸው። ነገር ግን እሱ ግን አይሆንም፣ ወደ ቱርክም አይሄድም። እሱ አሁንም በትልቅ የአውሮፓ ክለቦች የመጫወት አቅም ያለው ሲሆን በቀጣይ ሳምንታት ማረፊያውን እናውቃለን በማለት ነው ጋዜጠኛው የተጫዋቹን የሊቨርፑል ቆይታ ወደ ማብቃቱ የተናገረው። የባርሴሎናው ሌጀንድ የቡድኑን ብራዚላዊ ተጫዋች አወድሶታል። ሮናልዲኒሆ፣ ጎቾ፣ ዲያሴስ፣ ሞሬራ፣ ራፊኒሃ በባርሴሎና ስኬታማ እንደሚሆን ገልጿል። ራፊኒሃ ምርጥ ተጫዋች ነው፣ በደንብ አውቀዋለሁ። እናም ራፊኒሃ በባርሳ ውስጥ እንደሚሳካለት አምናለሁ ሲል ሮናልዲኒሆ ጎቾ ተናግሯል። ሮናልዲኒሆ አክሎም ዣቪ ባርሴሎናን ስኬታማ እንደሚሆን ገልጿል። ዣቪ ጓደኛዬ ነው፣ የባርሴሎና ታሪክን እንደሚሰራም ተስፋ አድርጋለሁ ብሏል። ከዚህ ጋር በተያያዘ ግን የሮናልዲኒሆ ልጅ ባርሴሎናን ሊቀላቀል መሆኑ ተሰምቷል። የብራዚላዊው የቀድሞ ኮከብ ተጫዋች ሮናልዲኒሆም የ17 ዓመት ልጅ የሆነው ጆዋ ጎሜዝ የካታላኑን ክለብ ባርሴሎናን በቅርቡ በነፃ እንደሚቀላቀል ይፋ ተደርጓል። ብራዚላዊው የ17 ዓመት ተጫዋች ጎሜዝ አሁን ላይ እንግዲህ ከሚሰለጥንበት ክለብ ጋር ያለው ኮንትራት እንደተቋረጠና በቅርቡም ባርሴሎናን እንደሚቀላቀል ነው ይፋ የሆነው። ማንቸስተር ዩናይትዶች ተጫዋቾቹን ያጣል። ማንቸስተር ዩናይትድ ዛሬ ምሽት 5 ሰዓት ላይ ከሊድስ ዩናይትድ ጋር በሚያደርገው የሊግ መርሃ ግብር ላይ የተጫዋቾቹን ግልጋሎት እንደማያገኝ ይፋ ሆኗል። አንቶኒ ማርሲያልና ማክቶሚናይ ሶስቱ ተጫዋቾች ከዛሬው የሊድስ ጨዋታ ውጪ መሆናቸውን የክለቡ ዋና አሰልጣኝ ኤሪክ ቴንሃግ በትናንትናው ዕለት በነበራቸው ጋዜጣዊ መግለጫ ላይ ይፋ አድርገዋል። ኤሪክ ቴንሃግ በዚሁ መግለጫቸው ላይ ስለ ማንቸስተር ሲቲ ወቅታዊ ሁኔታም ተጠይቀው ምላሻቸውን ሰጥተዋል። እኔ በዚህ ጉዳይ ላይ አስተያየት የለኝም። እኔ እዚህ የመጣሁት ደንብ ለማስከበር አይደለም። እኔ የእግር ኳስ አሰልጣኝ ነኝ። ስለዚህም የሚመለከተኝን ብቻ ነው የማወራውም የምሰራውም ሲሉ ነው ሀሳባቸውን የተናገሩት። ስለ ኦልትራፎርድ ተጽዕኖም ሲጠየቁ በዚህ ውድድር ዓመት ያንን የስቴዲየም ተጽዕኖ መመለስ አንዱ ዓላማችን ነበር። ማንቸስተር ዩናይትድን ቀድሞ ወደነበረበት ቦታ መመለስ የሂደቱ አንዱ አካል ነው። በሜዳችን መጫወት ጥሩ ነገር ነው። ነገር ግን ከሜዳችን ውጭ ስንጓዝም የበለጠ ስብዕና ማሳየት አለብን። እናም ራሳችንን ማሳየት እንዳለብን ይሰማኛል ብሏል። ከሜዳችን ውጪ ስንጫወት በኦልትራፎርድ እንዳለን አይነት ስብዕና እንዲኖረን ማድረግ ቀጣዩ እርምጃችን ነው። ከኦልትራፎርድ ደጋፊ ጋር ዳግም ግንኙነት መፍጠር በጣም ጥሩ ነገር ነው። ከሜዳችን ውጪም ስንጫወት ብዙ ደጋፊዎች እኛን ተከትለው እንደሚመጡ ማወቅ ያለብኝ ይመስለኛል ብሏል። ካሴሜሮ ባለመኖሩ ስለሚኖረው ተጽዕኖም ሲጠየቁ ሁልጊዜም ባሉን ተጫዋቾች ብቻ ነው መጫወት ያለብን። እኛ ቡድን አለን። በቡድናችን ውስጥ በቋሚ አስተላለፍ ላይ ገብተው የማያውቁም ብዙ ጥሩ ተጫዋቾች አሉን። ስለዚህም እነሱን ወደ ጨዋታ መመለስ ይኖርብናል ብሏል። የማንቸስተር ዩናይትዱ የቀይ መስመር ተከላካይ የሆነው ዲየጎ ዳሎ በአዲስ ኮንትራት ጉዳይ ላይ ንግግር እያደረገ ነው። ባርሴሎና ዲየጎ ዳሎን የማግኘት ተስፋው ያበቃለት ይመስላል። ፖርቱጋላዊው ተከላካይ በማንቸስተር ዩናይትድ ቤት የሚቆይበት አዲስ የ5 ዓመት ኮንትራት በተመለከተም ትልቅ ድርድር ውስጥ መግባታቸው ታውቋል። ባለፈው ወር በኦልትራፎርድ አዲስ ኮንትራት ላይ ንግግር ማድረጉን አረጋግጧል። አሁን የስፔኑ ሙንዶ ዲፖርቲቮ እንደዘገበው ከሆነ እነዚህ ንግግሮች በላቀ ደረጃ ላይ መሆናቸውንና በጠረጴዛው ላይም የ5 ዓመት ኮንትራት የቀረበለት ሲሆን መፈራረሙ አይቀሬ መሆኑን የተናገረው ዩናይትዶች ከወር በፊት የ12 ወራት ማራዘሚያ እስከ ሰኔ 2024 ድረስ እንዲቆይ ኮንትራት አስፈርመውት ነበር። ባርሴሎና የመስመር ተከላካዩን በነፃ ለማግኘት ያላቸው ፍላጎት አልደበቁም። ነገር ግን ተጫዋቹ በኤሪክ ቴንሃግ ስር ተደንቋል፣ መቆየትንም ይፈልጋል። ዳሎ ባለፈው ወር እንግዲህ እንደተናገረው ከሆነ እኛ እየተደራደርን ነው፣ እናም ሁሉም ወገኖች እንዴት እንደሚጠቀሙ እያየን ነው። ነገር ግን እዚህ በመሆኔ ደስተኛ ነኝ። ከማንም የተሰወረ አይደለም። ይህንንም ክለብ እወደዋለሁ፣ እናም ለዚህ ክለብ መጫወትን እወዳለሁ። በሂደት እንደ ቡድን ጥሩ አቅጣጫ ላይ እንገኛለን ማለቱ ይታወሳል። ዩናይትዶች ከአሊያንድሮ ጋርናቾ ኮንትራት ቀጥሎም የዲየጎ ዳሎ ኮንትራትንም ለማደስ እየሰሩበት ነው። ኤሪክ ቴንሃግ የፍሬድን ምርጥ የማንቸስተር ዩናይትድ አቋም ሊያረጋግጥ የተቃረበ ይመስላል። ማንቸስተር ዩናይትዶች ሁለቱን ቋሚ አማካዮች አጥቷል። ሊድስን ለመግጠም ሲዘጋጅ ፍሬድ በዚህ ሳምንት አዲስ ሚና ይሰጠዋል ተብሎ ይጠበቃል። ኤሪክ ቴንሃግ የተጎዳውን ክሪስቲያን ኤሪክሰንን በማርሴል ሳቤትዘር ለመተካት በፍጥነት ተንቀሳቅሷል። ነገር ግን 3 ጨዋታ የተቀጣውን ካሴሜሮን ለመተካት በሚያደርጉት ጥረትም እንደዚህ ያለ የቅንጦት አቅም ተጫዋች አይችሉም። ከሳምንቱ መጨረሻ በፊት የብራዚላዊው ተጫዋች ቀይ ካርድ ይግባኝ እስካልቀረበበት ድረስ ዩናይትዶች በጣም አስፈላጊ ተጫዋቻቸው ሳይኖራቸው 3 የፕሪምየር ሊግ ጨዋታዎችን ያልፋሉ። ማርሴል ሳቤትዘር ዛሬ ምሽት ቋሚ ሆኖ መጀመሩ እርግጥ ይመስላል። ነገር ግን ካሴሜሮን ማን ይተኳል የሚለው ነገር አሁንም ትልቁ ጉዳይ ነው። ለመጨረሻ ጊዜ ዩናይትድ ያለ ካሴሜሮ ሲጫወት ስኮት ማክቶሚናይ ነበር እሱን የተካው። ነገር ግን በዛ ጨዋታ የእሱን ሚና መወጣት አቅቶት ዩናይትድ በአርሰናል መሸነፉ ይታወሳል። ዩናይትዶች አሁንም በቶፕ ፎር ለመቆየት ከፈለጉ በመከላከሉም
የተሻለ መሆን አለባቸው። ከአጥቂ ክፍሉ በላይ አሁን ላይ ዩናይትድ ቤት መከላከሉ የበለጠ አስፈላጊ ሊሆን ይችላል። ያለ ካሴሜሮም ዩናይትዶች ቀጣይ ጨዋታዎችን እንዴት እንደሚወጡ ማየት አጓጊ ጥያቄ ነው። ብራዚላዊው ከዚህ ቀደም በዩናይትድ በተከላካይ የመሃል ሜዳ ሚና ላይ ተጫውቷል። ነገር ግን በዚህ ውድድር ዘመን ያደረጋቸው ሁለት ምርጥ ብቃቶቹን ያሳየባቸው ቶትንሃምና ማንቸስተር ሲቲን ባሸነፉበት ጨዋታ ነበር። በጨዋታዎቹ ላይም ከካሴሜሮ ጋር ተጫውቶ በሁለቱም አጋጣሚዎች ድንቅ ብቃት ቢያሳይም በቀጣይ በሁለቱ አጋጣሚዎች ጨዋታዎችን ተቀያሪ ሆኖ መጀመሩ ይታወሳል። ፍሬድ በዩናይትድ ቤት በተለያዩ ሚናዎች ሲጫወት ደስተኛ ነበር። በዚህ ዓመት በዩሮፓ ሊግ መክፈቻ የብሩኖን ቦታ ተክቶ መጫወቱ ይታወሳል። የ29 ዓመቱ ተጫዋች ይህን አክል ዋጋ ያለው የቡድኑ አካል የሚያደርገው ይህ አስተሳሰብ ነው። ነገር ግን ተጫዋቹ ሁልጊዜም ቋሚ ሆነው መጫወት አለመቻሉም አስገራሚው ነገር ነው። የፍሬድ ሁለገብነት በአጠቃላይ ቡድኑን ተለዋዋጭ አጋዥ ሊሆን ይችላል እየተባለ ነው። ይህም በተለይ በዚህ ሳምንት በጣም አስፈላጊ ነው፣ ምክንያቱም ዩናይትዶች የሁለቱም ምርጥ የተከላካይ አማካዮችና ሌላ ፈጣሪ አማካይ ተጫዋች አጥተዋል። ሁለቱም ፍሬድ በክለቡ ቆይታው የሞላው ነበር። ምንም እንኳን በአሁኑ ጊዜ ተወዳጅነት ያለው ሚና ላይኖረው ቢችልም አሁን በእጁ ላይ ጥቂት አማራጮች በመኖራቸው ቴንሃግ የትኛውንም አቋም እንደ ምርጥ አድርጎ እንደሚመለከተው እያየን ነው። ከናይክ ጋር ሙሉ በሙሉ ተለያይቷል። በአስገድዶ መድፈር ወንጀል ለረጅም ጊዜ በክስ ላይ የነበረው እንግሊዛዊው ተጫዋች ሜሰን ግሪንውድ ከናይክ ጋር ያለው ውል ሙሉ በሙሉ ተቋርጧል። ናይክ ከትላንትና በስቲያ ዕለትም በማህበራዊ ድረ ገጻቸው ላይ እንደገለጹት ከሆነ ከአሁን በኋላ ሜሰን ግሪንውድ የናይክ አትሌት እንዳልሆነ ነው ይፋ ያደረጉት። የሌስተር ሲቲው አማካይ ወደ አርሰናል እንዲዘዋወር በጥብቅ ፈልጎ ነበር፣ እናም በክረምት ሊያገኙት ይችላሉ ተብሏል። የሲቢኤስ ጋዜጠኛ የሆነው ቤን ጃኮብስ የሌስተር ሲቲው አማካይ ዩሪ ቴሌማንስ ባለፈው ክረምት ላይ ወደ አርሰናል መሄድ ይፈልግ እንደነበር ተናግሯል። ቴሌማንስ በዓመቱ መጨረሻ ከኮንትራት ነጻ ይሆናል፣ ስለዚህም እሱን የሚመለከቱት የተለያዩ ክለቦች ይኖራሉ። አርሰናል አሁንም በእርግጠኝነት እዚያ ውስጥ ይኖራል ተብሎ ተጠብቋል። ዩሪ ቴሌማንስ ከአንድ ዓመት በፊት ወደ አርሰናል ብቻ መሄድ እንደሚፈልግና በክረምቱም ወቅት የሆነ ነገር ሊመጣ እንደሚችል ተስፋ አድርጎ እንደነበር እናስታውሳለን። ነገር ግን አርሰናል ወደ ሌላ አቅጣጫ ተንቀሳቅሷል። ተጫዋቹ አሁንም የመጀመሪያ ምርጫው አርሰናል ነው። ነገር ግን አርሰናሎች ክረምት ላይ ሌላ አማካይ ለማስፈረም ወደ ገበያው የሚወጡ ከሆነ ቤልጅማዊውን ኮከብ በነፃ ማግኘት አይችሉም ነው የተባለው። አርሰናሎች አሁንም የሊያንድሮ ባልዴን ሁኔታ በቅርቡ ነው እየተከታተሉት ይገኛሉ። ምናልባትም እንቅፋት ሊሆን የሚችለው የባርሴሎና ፍቃደኝነት ብቻ እንደሆነ ተነግሯል። የቀድሞ የአርሰናል ተጫዋች መልማይ ኃላፊ የሆኑት ፍራንሲስ ለመጀመሪያ ጊዜ ስለ ጆዲ ቤሊንግሃም ሲናገሩም ለመጀመሪያ ጊዜ ያየሁት በ16 ዓመቱ ነበር። በሰዓቱ ለአርሰናል ላስፈረመው ፈልጌ ነበር፣ ነገር ግን ቀድሞውንም ቢሆን በጣም ውድ ተጫዋች ነበር ሲሉ ተናግረዋል። ስለ ሜዲካል ጉዳዮች ስነግራችሁ ጋብርኤል ሄሱስ በጥሩ ሁኔታ እያገገመ ነው። ጋብርኤል ሄሱስ ወደ ሜዳ በአራት ሳምንታት ውስጥ ይመለሳል ተብሎ ተጠብቋል። ኔልሰንን ስንመለከት ከጉዳቱ አገግሞ ከቡድን አባላቱ ጋር ትሬዲንግ ያደረገ ሲሆን ለብሬንትፎርዱ ጨዋታ ከቡድኑ ጋር ይካተታል። ስሚዝ ሮ ምንም አይነት ጉዳት አላስተናገደም፣ ነገር ግን በተለያዩ ምክንያቶች ጭንቀት አጋጥሞታል። በዚህ ምክንያት ያለፉት ሁለት ጨዋታዎች አልፈውታል። ስሚዝ ሮ አርሰናል ከብሬንትፎርድ ጋር ለሚያደርገው ጨዋታ ከቡድኑ ጋር የመካተቱ ነገር አልታወቀም ተብሏል። ፉትቦል ለንደን ነው የዘገበው። ሩዲ ጋሌቲ ስለ ዴክላን ራይስ ሲናገሩ በጥር የዝውውር ወቅት አርቴታ በቀጥታ የተሳተፈባቸው ንግግሮች ነበሩ፣ ከዴክላን ራይስ ወኪሎች ጋር ግን ምንም አይነት ንግግር ወይም የግል ስምምነት አላደረጉም ሲል ተናግሯል። ነገር ግን ተጫዋቹ አርሰናልን መቀላቀል እንደሚፈልግ ተረድተዋል። ፖርቱጋላዊው የማንቸስተር ሲቲ አማካይ የሀገሩን ልጅ ውሳኔ ደግፏል። በርናርዶ ሲልቫ ጃው ካንሴሎ በጥር የዝውውር መስኮት ከማንቸስተር ሲቲ መልቀቅ ትክክለኛ ውሳኔ እንደሆነ የተናገረው ለጃው ደስተኛ ነኝ፣ ምክንያቱም ህይወቱን ለመቀጠል የመረጠው ትክክለኛ መንገድ ነው። በእርግጥ ይህ ለቡድናችንና ለራሴ አሳዛኝ ዜና ነው። በጣም እንደምወደው ጃው ራሱ ያውቃል፣ ነገር ግን ለራሱ የተሻለውን ውሳኔ ያደረገ እናም ለሱ በጣም ደስተኛ ነኝ ሲል ነው በርናርዶ ሲልቫ የተናገረው። ማንቸስተር ሲቲ በፕሪምየር ሊጉ ክስ አይጨናነቁም። ማንቸስተር ሲቲዎች በእንግሊዝ ፕሪምየር ሊግ በርካታ የፋይናንስ ህጎችን እጥሷል በሚል ተከሷል። ውንጀላዎች ከተረጋገጠባቸው የገንዘብ ቅጣት፣ ነጥብ ቅነሳና ከሊጉ ሊወርዱም ይችላሉ። ሆኖም የማንቸስተር ሲቲ አለቃዎች በዚህ ጉዳይ ላይ የተጨነቁ አይመስሉም። የዴይሊ ሜል ባልደረባ የሆኑት ማይክ ኪጋን እና ጃክ ካጋን እንደገለጹት ከሆነም ሲቲ በተከሰሱበት ክስ ራሳቸውን መከላከል እንደሚችሉ ትልቅ እምነት እንዳላቸው ነው የተናገሩት። ፔፕ ጋርዲዮላ ከዚሁ ጋር በተያዘ በፕሪምየር ሊጉ ሲቲ የተመሰረተበትን ክስ ተከትሎ ማንቸስተር ሲቲ ለቆ ሊሄድ እንደሚችል ትንበያ ሰጥቷል። የፔፕ ጋርዲዮላ የረጅም ጊዜ የማንቸስተር ሲቲ ቆይታ አጠራጣሪ ነገር ውስጥ ገብቷል። ፕሪምየር ሊጉ ክለቡን በብዙ የፋይናንሻል ህግጋቶች ላይ ክስ ሊመሰረትበት ነው። መረጃው ሰኞ ማለዳ ላይ የወጣ ሲሆን ሲቲዎች የሊግ ፋይናንሻል ፕሮቶኮልን በመጣስ ተከሷል። በ2009-2010 የውድድር ዘመንና
በ2017-18 የውድድር ዘመን መካከል የተከሰቱ ጥሰቶች እንደሆኑ ይታመናል። ክለቡ በ2020 የአውሮፓ እግር ኳስን የእገዳ በስፖርታዊ ጨዋነት ፍርድ ቤት የተሻረለት የሁለት ዓመት እገዳ በማየቱም ክለቡ በገንዘቡ ጥሰት ሲከሰስ የመጀመሪያው አይደለም። ጋርዲዮላ በሂደቱ ከክለቡ ጎን የቆመ ሲሆን ስፔናዊው ግን ከዚህ ቀደም በማንኛውም የገንዘብ ጥፋት ከተዋሸው ክለቡን እንደሚለቅ ተናግሯል። ጋርዲዮላ በህዳር ወር ከክለቡ ጋር የሚያቆየውን የሁለት ዓመት ኮንትራት የተፈራረመ ሲሆን ይህም እስከ 2025 ድረስ በክለቡ እንዲቆይ ያደርገዋል። ሲቲዎች ከዚህ ዘገባ በኋላ ይፋዊ መግለጫን የሰጡ ሲሆን እነዚህ የፕሪምየር ሊግ ህጎችን ጥሰዋል የመባሉ ነገር እንዳላስገረማቸው ነው የተናገሩት። የቀድሞ የአውሮፓ እግር ኳስ ማህበር ዋና መርማሪ የሆኑት ይቬስ ሌተርም ማንቸስተር ሲቲ የፋይናንሻል ፌር ፕሌይ ህግን እንደጣሱ እርግጠኛ ነኝ በማለት ተናግረዋል። ዋና መርማሪው በአስተያየታቸው በማንቸስተር ሲቲ ላይ ጠንካራ ማስረጃ ነበረን፣ እንዳጭበረበሩ እርግጠኛ ነኝ። የስፖንሰር ገንዘብ በባለሀብቱ ሊከፈል ቆይቷል። የእኛ የምርመራ ቡድን አባላትን ለማደናቀፍ ማንቸስተር ሲቲም በርካታ ጠበቆች አሰማርተው ነበር። አሁን ያለው የፕሪምየር ሊጉ ምርመራ እኛ ከነበርንበት ሰፋ ያለ ነው ሲሉም ጨምረው ተናግረዋል። የማንቸስተር ሲቲ አስተዳደር ለተጫዋቾቹ ክለቡ ምንም አይነት ስህተት እንዳልሰራና የፋይናንሻል ፌር ፕሌይ ህግንም እንዳልጣሰ እንዲያውቁ መናገሩ ተነግሯል። የክለቡ አስተዳደር ለተጫዋቾቹ ባስተላለፈው መልእክትም ማንቸስተር ሲቲ የተከፈተበትን ክስ እንደሚያሸንፍ እርግጠኛ መሆናቸውን ነው ጨምሮ የነገሯቸው። የማንቸስተር ሲቲ አስተዳደር ሰራተኞችና የክለቡ ተጫዋቾች ክለቡ ላይ ከቀረበው ክስ ላይ ከመገናኛ ብዙሃን መስማታቸው ነው የተዘገበው። ሌላኛው በመጨረሻ እናድርገውና ከዚህ ከማንቸስተር ሲቲ መረጃ ጋር በተያዘ በዘንድሮ የውድድር ዓመት በማንቸስተር ሲቲ ጥሩ አቋምን እያሳየ የሚገኘው የ18 ዓመቱ እንግሊዛዊ ተከላካይ ሪኮ ሎዌስ አዲስ ኮንትራት በማንቸስተር ሲቲ ቤት ሊፈረም ነው ተብሏል። ማንቸስተር ሲቲዎች ተጫዋቹን አዲስ ኮንትራት ካስፈረሙት በኋላ ወደ ዋናው ቡድን የሚቀላቀለ ሲሆን ተጫዋቹም አዲስ ኮንትራት ሊፈርም አሁን ከሚከፈለው ደሞዝ በ400% ያድግለታል ነው የተባለው። ተጫዋቹ አሁን ላይ በማንቸስተር ሲቲ ቤት በሳምንት 5000 ፓውንድ የሚያገኝ ሲሆን በአዲሱ ኮንትራት ላይ ተጫዋቹ 25000 ፓውንድ እንደሚያገኝ ነው ዴይሊ ስታር የዘገበው። የምዕራብ ለንደኑ ክለብ ቸልሲ የፊት መስመር ተጫዋች የሆነው ፔር ኤሚሪክ ኦባሚያንግ ወደ አሜሪካ በማቅናት በሊጉ ክለብ ሎስ አንጀለስ ጋላክሲ ሊፈርም እንደሚችል ይፋ ተደርጓል። ሎስ አንጀለስ ጋላክሲ ጋቦናዊውን የፊት መስመር ተጫዋች ፔር ኤሚሪክ ኦባሚያንግን ለማስፈረም ከቸልሲ ጋር ድርድር እያደረጉ እንደሚገኙ ተዘግቧል። ፔር ኤሚሪክ ኦባሚያንግ ከቸልሲ የአውሮፓ ቻምፒየንስ ሊግ ስብስብ ውጪ ከተደረገ በኋላ በክለቡ ደስተኛ ለመሆኑ ተነግሯል። ቸልሲዎች የላቀ የአሸናፊነት ስነ ልቦና ጊልበርት ኤኖካን ሊቀጥሩ ነው። የቡድኑ የአእምሮ ክህሎት አሰልጣኝ ሆኖ 15 ዓመታትን ካሳለፉ በኋላ ላለፉት 7 ዓመታት የሁሉም የጥቁር አመራሮች ስራ አስኪያጅ ሆነው ሲያገለግሉ የነበሩት ጊልበርት ኤኖካም የአጭር ጊዜ የማማከር ስራ በቸልሲ ቤት ሊጀምሩ እንደሆነ ተገልጿል። የጊልበርት ኤኖካ ኃላፊነት የሚሆነው ቸልሲን በቶድ ቦህሊም ካፒታል ባለቤት ስር አዲስና ዓለም አቀፍ ደረጃ ያለው ባህል እንዲያዳብር መርዳት መሆኑን ነው እየተናገረ የሚገኙት። ቸልሲዎች የኤንዞ ፈርናንዴዝን ስምምነት ከመዝጋቱ በፊት በዴድላይን ዴይ ወይም ደግሞ የመጨረሻው ቀን ላይ እንዳማራጭ ሶፊያን አምራባትን ጠይቀው ነበር። ቀጥታ ግንኙነቶችም ተደርገው ነበር። ብዙ ታላላቅ ክለቦችም የሞሮኮዊውን አማካይ መከተላቸውን ቀጥለዋል። ብራዚላዊው የሪያል ማድሪድ ኮከብ ቪኒሺያስ ጁኒየር በተደጋጋሚ የዘረኝነት ጥቃት እየደረሰበት ይገኛል። ይህንን አስመልክቶ ጣሊያናዊው የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ ንግግር አድርገዋል። አንድ ጥያቄ እጠይቃችኋለሁ፣ የቪኒሲያስ ጁኒየር ችግር ምንድን ነው? እሱ ራሱን ለመከላከል ምን ማድረግ አለበት? ራሱን በምን መከላከል አለበት? ችግሩ በዙሪያው የተፈጠረው የአሁኑ ሁኔታ ነው። ይህንን የስፔን እግር ኳስም መፍታት ያለበት ችግር ነው። ቪኒሲያስ ጁኒየር ወንጀለኛ አይደለም፣ እሱ ተጎጂ ነው ሲሉ ካርሎ አንቸሎቲ ተናግረዋል። የሪያል ማድሪድ ኮከቦችም ተጠባቂው የዓለም ክለቦች ዋንጫ ግማሽ ፍጻሜ ጨዋታ ሊያመልጣቸው ነው። ግብ ጠባቂው ቲቦ ኩርቱዋ፣ አጥቂው ካረም ቤንዜማና ተከላካዮቹ አይደር ሚሊታው፣ ሉካስ ቫስኩዝ እና ፌርላንድ ሜንዲም ትላንት ወደ ሞሮኮ ከተጓዘው ስብስብ ውጭ ሆነዋል። ነገር ግን ሪያል ማድሪድ ካለፉ ቅዳሜ በሚደረገው የፍጻሜ ጨዋታ ላይ ሊገኙ ይችላሉ። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ በጉዳት ምክንያት በርካታ ቁልፍ ተጫዋቾቻቸውን በማጣታቸው ከግብፁ አልአህሊ ጋር በክለብ የዓለም ዋንጫ ግማሽ ፍጻሜ ጨዋታ ላይ የመምረጥ ራስ ምታት ሆኖባቸዋል። ሉካስ ቫስኩዝ እና ሜንዲ በረጅም ጊዜ ጉዳት ምክንያት ለብዙ ጨዋታዎች ከሜዳ ርቀዋል። ነገር ግን ሐሙስ ዕለት ማድሪድ በላሊጋው ቫሌንሲያን ባሸነፈበት ጨዋታ ተቀይረው የወጡት ቤንዜማና አይደር ሚሊታው ለረጅም ጊዜ ከሜዳ እንደማይርቁ ይገመታል። በእሁዱ የማዮርካ ሽንፈት የብሽሽት ጉዳት ያጋጠመው ኮርቶዋ ትላንትና እንግዲህ በተደረገው ጉዳቱ ቀለል ያለ መሆኑ ተረጋግጧል። በቀጣይ ጨዋታዎች እንመለከተዋለን። ኮርቶዋ፣ ቤንዜማና አይደር ሚሊታው ለሕክምና በማድሪድ ይቆያሉ።
ነገር ግን ህክምናቸው እንደታቀደው ከሆነ በሳምንቱ መጨረሻ በራባት ከቡድና ጋሮቻቸው ጋር ይቀላቀላሉ ተብሎ ተጠብቋል። የሪያል ማድሪዱ ካስቲያ አሰልጣኝ ነው ራኡል ጎንዛሌስ የፕሪሚየር ሊጉ ክለብ ፍላጎትን ውድቅ አድርጓል። የቀድሞ የሪያል ማድሪድ ድንቅ ተጫዋች ራኡል ጎንዛሌስ ከፕሪሚየር ሊጉ ክለብ ሊድስ ዩናይትድ ጥያቄ ቀረበለት ቢሆንም ከቢ ቡድን ጋር የቫልዴባስ አሰልጣኝነት እድገቱን ለመቀጠል መርጧል። ሊድስ ዩናይትድ ጆሴ ማርሽን ሰኞ ዕለት ካሰናበተ በኋላ አሰልጣኝ ለማግኘት በማፈላለግ ላይ ናቸው። እንደ ዲያሪዮ አዘገባ ከሆነ ሊድስ ዩናይትድ የካስቲያ ስራ አስኪያጅ ሆኖን ራኡልን እንደ እጩዎቹ አድርጎ ገልጾ ነበር። ሆኖም ግን ራኡል በመጥፎ ጊዜ ላለመሄድ በማድሪድ ሊቆይ ወስኗል። ራኡል በአሁኑ ሰዓት የሪያል ማድሪድ አካዳሚ ቡድን በሶስተኛው ዲቪዚዮን ምድቡን ሁለተኛ ሲሆን ወደ ሴጉንዳ ለማደግም አላማ አለው። ራኡል በመጨረሻው ወደ ሪያል ማድሪድ ዋናው ቡድን እንደሚመጣ ይጠብቃል። ካርሎ አንቸሎቲ እስከ 2024 የሚያቆየውን ኮንትራት ሲኖረው ልጁ ዴቪድ እና ራኡል አንቸሎቲም የሚለቁበት ጊዜ ሁሉ ተተኪዎች ናቸው ተብሎ ይታሰባሉ። ሊድስ ከስፔን ከተገናኙ ከራኡል ብቻ ጋር አይደለም፣ የራዮ ቫይካኖን አለቃ አንዶኒ ኢራኦላንም በዝርዝራቸው ውስጥ አካተውታል። በጣሊያንና በአውሮፓ እግር ኳስ ማህበር ክስ ቀርቦበት 15 ነጥቦች ቅነሳ ተደርጎበት የደረጃ ማሽቆልቆል ያጋጠመው ዩቬንቱስ በክረምቱ የዝውውር መስኮት የአንዳንድ ተጫዋቾችን ኮንትራት እንደማያራዝም ተሰምቷል። የዩቬንቱስ ሼርሆልደር ውስጥ የሚገኙት ጆን ኤልካም በውድድር ዓመቱ መጨረሻ ላይ አንዳንድ ወጪዎችን መቀነስ እንደሚፈልጉ ተሰምቷል። እሳቸውም እንደገለጹት ከሆነ የውጪ ቅነሳውን የሚጀምሩት በተጫዋቾች የኮንትራት ጉዳይ ላይ ሲሆን በዚህም ሊዮናርዶ ፓሬደስ፣ ኩዋድራዶ፣ ዲ ማሪያ፣ አድሪያን ራቢዮ እና አሌክሳንድሮም በውድድር ዓመቱ መጨረሻ ኮንትራታቸው የሚገባደር ሲሆን ጆን ኤልካንም የተጫዋቹን ኮንትራት ማራዘም አይፈልግም። ዩቬንቱስ ከላይ የተጠቀሱትን ተጫዋቾች ኮንትራት ባለማራዘሙ ብቻ እስከ 70 ሚሊዮን ዩሮ ድረስ መቆጠብ እንደሚችሉ ተሰምቷል። ኒኮሎ ዛኒዮሎ ወደ ጋላታሳራይ ተቃርቧል። ጣሊያናዊው የሮማ ተጫዋች የሆነው ኒኮሎ ዛኒዮሎ በትላንትናው ዕለት ወደ ቱርኩ ክለብ ጋላታሳራይ የሚያደርገውን ዝውውር ለማጠናቀቅ ኢስታንቡል ገብቷል። ተጫዋቹ ባለፉት ዓመታት በሮማ ቤትና በአውሮፓ መድረክ ትልልቅ ተስፋ የጣለበት ተጫዋች ቢሆንም ሁለት ጊዜ የኤሲኤል ጉዳት በማስተናገዱ የተጫዋችነት ዘመኑ እንዳሰበው አልሆነለትም። ሮማ ከተጫዋቹ ዝውውር ከ20 እስከ 22 ሚሊዮን ዩሮ ያገኛሉ። ተጫዋቹን በጋላታሳራይ ቤት የአራት ዓመት ኮንትራት የሚፈርም ሲሆን በዓመት 3.5 ሚሊዮን ዩሮ ይከፈለዋል። የተጫዋቹም የውል ማፍረሻ 35 ሚሊዮን ዩሮ በአዲሱ ክለብ ይሆናል ተብሎ ተጠብቋል። ካታር አዲስ አሰልጣኝ ሾማለች። የቀድሞ የግብፅና የኢራን አሰልጣኝ የነበሩት ካርሎስ ኬሮሽ የኳታር ዋና አሰልጣኝ ተደርገው ተሹመዋል። አሰልጣኙ ግብፅን በዓለም ዋንጫ ማጣሪያ መምራት የቻሉ ሲሆን ግብፅም ወደ ዓለም ዋንጫው ማለፍ ባለመቻላ ኮንትራታቸውን አቋርጠው መልቀቅ የቻሉ ሲሆን በ2022 የኳታር የዓለም ዋንጫ ላይ ዳግም የኢራን ዋና አሰልጣኝ ተደርገው ተሹመው ኢራን በውድድሩ አሪፍ ተፎካካሪ እንድትሆን ማድረግ መቻላቸው አይዘነጋም። ጋናዊው ተጫዋች ክሪስቲያን አትሱም በነፍስ አድን ሰራተኞች ከህንፃ ፍርስራሽ ውስጥ በህይወት መገኘቱ ተነገረ። በቱርክ ለሃታይ ስፖር ክለብ የሚጫወተው ጋናዊው የእግር ኳስ ተጫዋች ክሪስቲያን አትሱ ቆስሎ በህይወት መገኘቱ ተዘግቧል። በቱርክ በተከሰተው የርዕደ መሬት አደጋ ክሪስቲያን አትሱም ደብዛው ጠፍቶ በነፍስ አድን ሰራተኞች ከየፍርስራሹ ሲፈለግ ቆይቷል። አደጋው ከተከሰተ በኋላ ተጫዋቹ የደረሰበት አልታወቀም። የክለብ አመራሮችም ይህንን አስታውቀው ነበር። ተጫዋቹ አደጋው ከመከሰቱ ከሰዓታት በፊት እሁድ ዕለት ክለቡ በነበረው ጨዋታ የማሸነፊያውን ጎል ማስቆጠሩ የሚታወስ ነው። የቀድሞ የኒውካስልና ቸልሲ ተጫዋች የነበረው የ31 ዓመቱ ክሪስቲያን አትሱም በህይወት ይገኝ ዘንድ ጋናውያን ሆኖም በዓለም ዙሪያ ያሉ አድናቂዎቹ ፈጣሪን ሲማጸኑ ቆይተዋል። ክሪስቲያን አትሱ ቆስሎ ከህንፃው ፍርስራሽ ውስጥ በነፍስ አድን ሰራተኞች በህይወት መገኘቱን ማናጀሩ ሙስታፋ ኦዛት ለቱርክ ሬዲዮ ተናግሯል። የተጫዋቹ በህይወት መገኘት ተጨንቀው ለነበሩ ብዙዎችም እፎይታን እንደሰጠ ነው ቢቢሲ የዘገበው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አመሰገንኩኝ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ዳግም ሌሎች አዳዲስ ስፖርታዊ መረጃዎችን ይዘን የምንገናኝ ይሆናል። ቪዲዮአችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ አበርቱን። ለቻናላችን አዲስ ከሆናችሁም ሰብስክራይብ ማድረጋችሁን አትርሱም። ዛሬ የሚደረጉ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ከሊድስ በኦልትራፎርድ ጨዋታቸውን ያደርጋሉ። በሞሮኮ ራባት ደግሞ የዓለም የክለቦች ዋንጫ ጨዋታም የግብፁ አልአህሊና የስፔኑ ክለብ ሪያል ማድሪድ ጨዋታቸውን ያደርጋሉ። የነዚህን ጨዋታ ውጤቶች ጨምረ ሌሎች አዳዲስ ስፖርታዊ መረጃዎችን ማካተን በነገው ፕሮግራማችን ዳግም እንገናኛለን። ወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘው።